ከዘጠኙ አበይት በዓላት አንዱ ደብረ ታቦር ነው። በአምላክ ዳንኤል እባላለሁ። የቡታጀራ ልጅ ነው። እዚሁ በቡታጀራ ልጆች አንጋፋ የቡታጀራ ተዋንያኖች የሰሯቸው ፈርሃ ገዜ የሚባል ሆያ ሆዬ የሆነ ሰዓት በፉገራ ጨፍር ያውቃለሁ ሰፈር ላይ ሆያ ሆዬ ሆያ ሆዬ እዚች ጋ አንድ ካ በአመቱ ወር እንደምን ሰነበቱ መጣና በአመቱ ወር እንደምን ሰነበቱ እንደምን ሰነበታችሁ። ይህ በየሳምንቱ በኤች ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው የአርክ ሳይንስ ፕሮግራማችን ነው። ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለደብረ ታቦር በሰላም አደረሳችሁ። በደብረ መዊ ቅዱስ ሚካኤልና ቅድስት አርሴማ ቤተክርስቲያን ያሳለፍነውን ቆይታ አብረን ተከታትለን እንመለሳለን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሚዲያ ቤተሰቦቻችን እንደምን ሰነበታችሁ። ይህ በየሳምንቱ ወደ እናንተ የሚቀርበው የአርክ ሳይንስ ሾው ፕሮግራማችን ነው። ዛሬ በደብረ መዊ ቅዱስ ሚካኤልና ቅድስት አርሴማ ቤተክርስቲያን ተገኝተናል። ደብረ ታቦርና ቡሄ ምን ያገናኛቸዋል? ቡሄስ ማለት ምን ማለት ነው? በምንስ መልኩ መከበር አለበት የሚለውን ከአባታችን ከአባ ገብረ ማርያም ጋር አብረን እንቆያለን። ለመላው ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ እያልን ወደ ዝግጅታችን እናልፋለን። አብራችን ቆዩ። ቆሞስ አባ ገብረ ማርያም እባላለሁ። የዚሁ የቅዱስ ሚካኤል ደብረ ቅዱስ ሚካኤል ቅድስት አርሴማ ቤተክርስቲያን አስተዳዳሪ ነኝ። በዓሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓል ነው። ከሚከበሩት የጌታችን በዓላት ከዘጠኙ አበይት በዓላት አንዱ ደብረ ታቦር ነው። በመጀመሪያ ወደ ታቦር ተራራ ደቀ መዛሙርቱ ይዞ ከመውጣቱ በፊት በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ደቀ መዛሙርቱን ሰብስቦ ሰዎች የሰውን ልጅ ማን ይሉታን ብሎ ጥያቄ አቅርቦላቸዋል። እነሱ ህዝባዊ ስለሆኑ እሱ ደግሞ ከነሱ የተለየ ሰው ነው። ሰው ምን ይላል ስለ እኔ ሰው ምን ይላል ብሎ ሲጠይቃቸው ያ ሁሉም የታያቸውን ኤልያስ ነው ኤርሚያስ ነው እያሉ ቅዱስናውን፣ ድንግልናውን፣ ንጽህናውን እያዩ እንዲሁም ደግሞ ከሌሎቹ ደግሞ አንዱ ነው ይላሉ ከአበይት ነቢያት ሲሉ፣ ቅዱስ ጴጥሮስ ግን አንተ ያው እግዚአብሔር ልጅ ነው ይህን ምስክር ከሰጠ በኋላ ጊዜ ሶስት ሰዓት ይላል ማቴዎስ ወንጌል ምዕራፍ 17 ነው። ይህን ጥያቄ ጠይቋቸው ጴጥሮስ ይህን ቃል ከመሰከረ በኋላ አንተ አለት ነህ፣ መሰረት ነህ፣ በአንተ እምነት ላይ ያው ቤተን ትመሰረታለች፣ ያው እንግዲህ አንተ መስክረሃል ወልደዋል እየተባለ ይኖራል ነው ከአንተ በኋላ የሚነሳው ተወልዶ የአንተን የምትከትሎ ይሄዳል ነው። እና ይህን ካለ በኋላ ነው ታቦር ይዛቸው ወጣው። ማቴዎስ 17 ላይ ታቦር ተራ ይዟቸው ወጣ። ከሱ ጴጥሮስን ያዕቆብና ዮሐንስ ተወጣቸው ወጣና በዛ ላይ ግን እነሱ ያዩት ኢየሱስ ክርስቶስን ሁል ጊዜ እንደሚያዩት አይደለም ያዩትኝ እና ወተወለ ጣራ ገጹ ይላል ፊቱ ተለወጠባቸው፣ እንደ በረዶ ነጭ ሆነ። በዛውም ደግሞ ኤልያስና ሙሴ መጥተው ሲናገሩ ሰሟቸው። እነዚህን የሚያውቋቸው በታሪክ ነው። ይሄ ደግሞ ምንድን ነው ሙሴ ይሉሃን ኤልያስ ይሉሃን ብለው ስለነበረ እነሱ መጥቶ መስክረዋል። አንተ ማን ነው ሙሴ የሚልህ የሙሴ አምላክ የሙሴ ጌታ ይበሉህ እንጂ፣ አንተ ማን ነው ኤልያስ የሚልህ የሙሴ የኤልያስ አምላክ ይበሉህ እንጂ እያሉ ይህን ሲነጋገሩ ጴጥሮስና ዮሐንስ ያዕቆብ ሰምተዋል። እና ይህን ካሉ በኋላ ይህን ካየ በኋላ ጴጥሮስ እኛ በዚህ መኖር መልካም ነው፣ አንድ ለአንተ አንድ ለሙሴ አንድ ቤት ሰርተን እንዳሰርተን ይህ መልካም ነው ብሎ ጴጥሮስ ሲናገር
እንግዲህ ጌታችን ኢየሱስ ክርስቶስ እንግዲህ ያ የጴጥሮስ አንድም የዋህነት ነው ሁለቱም ቅንነትም ነው ያው ለኛ ለዓለም ለእናንተ እንስራ ነው ያለው ይሄ አንድ ተተናን ያሳያል የዋህነት ደግሞ ኢየሱስ ክርስቶስ እንግዲህ ቤት በዛ ቤት ሰጥቶለት እንደሚኖር ለማሰቡ የዋህነት ያሳያል ጴጥሮስ ከዚያ ብርት ደመና መጣ ሸፈነቻቸውና ድምጽ በደመናው ሰሙ ያ የሚያወድ ደመና እንደሚያወድ ደመና ነበር ማዛ የተሞላ ደመና ነበርና ያ በደመናው ድምጽ ሰሙ የሚላቸውን ስሙ የሚል ድምጽ ሰሙ ወደቁ ይላል እና ከዛም በኋላ ግን ሲነሱ ኢየሱስ ብቻ ነው ያዩት በተራራው ላይ ይሄ ታምር የተገለጸበት ብሉይና ሐዲስን አንድ ያደረገበት ከብሉይ ኪዳን ሙሴና ኤልያስን ከሐዲስ ኪዳን ሶስቱን አምስት መሆናቸው የተምሶስ ይሁን አምስቱ አማደ ምስል ምሳሌ ናቸው ከደናግል ሙሴን ከማሰባን ከደናግል ኤልያስን ከማሰባ ሙሴን ማንጣቱ በቤተ ክርስቲያን ከብሉይ ኪዳን ከሐዲስ ኪዳንም በጋብቻ ላይ የሚኖሩትን ከማሰብ እነ ጴጥሮስ አሉ ድንግልና ዮሐንስ አሉ ስለዚህ ቤተ ክርስቲያን ደናግላንም ማሰባንም አብረው እንደሚኖሩ ምሳሌ ታቦር የቤተ ክርስቲያን ምሳሌ ናትና ይህን የገለጸበት ሚስጥረ መለኮት የተገለጸበት ያላዩትን ያዩበት የማያውቁትን ያውቁበት በዛ የጠየቃቸውን ጥያቄ ጴጥሮስ የመሰከረውን ምስክር የአብን ምስክር የሰሙበት እና ታቦር ብለን የምናከብረው በታቦር ተራራ የተገለጸበትን የጌታችን ኢየሱስ ክርስቶስን በዓል ነው። ትልቁ በዓልነቱ የኢየሱስ በዓል ነው። በዓሉ ቅዱስ ቤተክርስቲያን ታከብራለች። በማህሌት ይከበራል፣ በቅዳሴ በውዳሴ ይከበራል። የታቦር በዓል በጣም በደንብ በኢትዮጵያ ላይ የሚገርመው ሰሜኑ ዓለም የተማሪ በዓል ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ብርሃን ነው መክፈል እንደገለጸ ሁሉ በሰሜን ተማሪ ያለን እየዞርን አስቀድመን በግንቦት በሰኔ እንለምናለን ህዝቡን ሰሜኑ ከዛ በዚህ ጊዜ ደግሞ ታድግስ እንደግሳለን ማለት ደቀ መዛሙርት ስለሆን የኛም ትምህርቱን ይገልጽ ያን ምሳሌ ይዘን ተማሪዎቹ ብርሃን ነው ተገልጾላቸዋል እውቀት ተገልጾላቸዋል ምስጢር ተገልጾላቸዋልና ብለን የቆ ተማሪ በሰሜኑ ዓለም በከፍተኛ ድግስ ይደገሳል። የተማሪ በዓሉ የደቀ መዝሙር በዓሉ በዓሉና በሰሜን በጣም ይከበራል። እንግዲህ ቡሄ ማለት ሀገረኛ ነውና እንዲህ የቡሄ ታሪክ አሁንም ከዚህ የተያያዘ ታሪክ አለና ቡሄ ማለት ቧ ያለ በታቦት ተራራ ብርሃኑ የኢየሱስ ክርስቶስን የፊቱን ጸዳል የሚያሳይ ብርሃን የብርሃን ብርሃናዊ ማለት ነው። ቡሄ ማለት ደግሞ ብሁ ማለት ነው የቦካ ማለት ነውና በዚህ ዕለት ችቦ ይበራል ጅራፍ ይጮሃልና በዛ ታቦር ወአርሙኑ በስመ ጃኬት ፊስ ብሎ ነብዩ ዳዊት ተናግሮ ነበርና ታቦርና አርሞኒየም በስመ ደስ ይላቸዋል ብሎ እንደተናገረ ሁሉ በዛን ሰዓት አርሞኒየም ታቦር ተራራው የበራው መብራት እስከ አርሞኒየም ብርሃን በርቶ ነበር። በዚህ ሰዓት እረኞች ብርሃን ቃኑ ለይቱ ሁሉ ቀን መስባቸው በዚያው አድረዋል እና እናቶች ደግሞ ምንሙል ዳቦ አዘጋጅተው ይዘውላቸው ወደ ነበር እና ዛሬ ደግሞ ይሄ እረኞች ጅራፍ ያጮሃሉ። ችቦ የብርሃን ምሳሌ ነው። ይሄ ደመራ ደመራ አብዛኛው መስቀል ነው። ይሄ ግን ችቦ ነው። ምን ለምን ብርሃነ መለኮትን የሚያሳይ ብርሃኑ ማለት ነው። እንደገና ደግሞ ጅራፉ ደግሞ ድምጽ መለኮት ያ በደመና ድምጽ ሲሰሙ ወድቀው ነበርና አሁን ይሄ ጮሆቱ ያን የሚያሳይ ድምጽን የሚያሳይ ነውና ብርሃን ችቦ ደግሞ ብርሃን የቡሄ ብርሃን እና ይሄን አሁን እናቶቻችን ያን ታሪክ ይዘው ደረኞች አሁን ደረኝ ሆያ ሆያ እያሉ በሰፈር ይዞራሉ። ያ ደግሞ ሙልሙል ዳቦ ያዘጋጁት የዛ የደረኞች ታሪክ ነው እና ይሄን ያዘጋጅ። ሌላው ደግሞ ሆያ ሆዬ ማለት ሆያ ሆዬ ሆ ዚያማር ውጪ ሲጭሳን አጋፋሪ ይደግሳን ያችን ድግስ ውጭ ውጭ ከድንጋ ጋር ተገልብጭ ያቺ ድንግ አመለኛ ያለ አንድ ሰው አታስተኛ የሚላል አሁን እዚህ ሲያዜሙት ይችላል። ግን ታሪካዊ ነው። ያው ለኛ ለዓለም ለእናንተ እንስራ ነው ያለው። ይሄ አንድ ተተናን ያሳያል። ድምጽ በደመናው ሰሙ ኢየሱስ ብቻ ነው ያዩት በተራራው ላይ ይሄ ታምር የተገለጸበት ብሉይና ሐዲስን አንድ ያደረገበት። ይህ ደግሞ የሚያነሳው የእስራኤልን ታሪክ እስራኤላውያን ከግብጽ ሲወጡ ደመና በተመሰለ ጭሱ በጭስ ለምሳሌ ደመና ነው እየጋረዳቸው ወጣውና አጋፋሪ ድግስ ይደግሳን ያሉት ሚካኤል ነው። ይመግባቸው የነበረው በሙሴ አማካኝነት ጥያቄ ቀረባ፣ በሚካኤል አማካኝነት ደግሞ ምግብ መጣ። ደመናውም ጭሱ ነው፣ ድግስ የተባለው ደግሞ መና ነው። እና
ወደ 600 ሺህ ህዝብ ነው ከእስራኤል ከግብጽ የወጡትን ከሌላው በጻን ሳይቆጠሩ ማለት ነው። ያቺ ድንክ አልጋ አመለኛ ማለት ያው ሆያ ሆየ ማለት ሆያ ሆየ ማለት ጌታ ሆየ እንዴት ሆይ ማለት ያክብሮት ነውና ያቺ ድንግ ያድግስ ወጨ ወጨ ማለት መናውን ነው በልች የሚለው ድንክ ሆይ ተባለችው እስራኤልና ከነዓን ናትኝና አመለኛ የተባለችው ሁሉም አልገቡባት ኢያሱና ካብቻ ነገቡባት መጣና ባመቱ ወረንደምን ሰነበቱ ሰዎች የሰው ልጅ ማኑሉታን ይሄ ደግሞ የሚያነሳው የእስራኤልን ታሪክ አመለኛ የተባለችው ሁሉም ያቺ ከነዓን የምትባለው ሀገር የድንክ አልጋ አመለኛ ያቱም ሌላው ታሪካቸው ሰፊ ነው በዚያው አልቀዋል ከግብጽ ከወጡት ከ600 ሰዎች በአካለ ስጋ የገቡት ሁለት ሰዎች ብቻ ናቸው ያለ አንድ ሰው አታስተኛ የሚጥለው ይሄን ታሪክ የያዘ ነውና ሆያ ሆየ ድግሱም ጭፍ ይሄ ጭሱ የሚለውም ሆያ ሆየ ማለት ጌታዬ ሆይ ጌታ ሆየ ጌታ ሆየ ያክብሮት ነው ሜቴ ሆየ ያልኩ ነው ይሄ እንግዲህ ቡሄ ከመጽሐፍ ቅዱስ ጋር የተያያዘ ቱፊታዊ ስርዓት ያለው አመጣጡ ዋናው በዓሉ ጌታችን ሆኖ ግን በዛው ደግሞ ትውፊቱ ደግሞ ያን ጊዜ እናቶች ይዘው መዳቸውን ሙልሙል ያኔ ደግሞ እረኞች ከፍት እየጠበቁ በዛው ማደራቸው ዛሬ እረኞች ከፍት እየጠበቁ ጭራሽ ያጮሃሉ ችቦ ይበራን ችቦ ብርሃነ መለኮት ድምጽ የጅራፉ ድምጽ ድምጽ መለኮት ይሄን የሚያሳይ ታሪክ ስለሆነ ከመጽሐፍ ቅዱስ ጋር ትያያዝ የመጣ ትውፊታዊ ነው አባቶቻችን ሲያውና አይጋጭም ከእምነቱ ጋራ የሚያሳይ ነው እንዲህ ነበር ብርሃኑ እንዲነበረ ድምጹ የሚል እና የማይጋጭ ትክክለኛ በአል ነውና እንደ ሀገረኛ ሆያ ሆየ ተባለ ቡሄ ማለት ብርሃን ነው የብርሃን ብርሃን ነው ሌላው ደግሞ እንደ ሀገረኛ ቡሄ ከዋለ የለም ክረምት ነው እንግዲህ ክረምት የሚገባደድበት አዝርቱ ወደ ዝርዛሬ የሚገባበት ያው እንግዲህ እየተጋመሰ ክረምቱ ፀሐይ የሚታይበት ይሄ ጓለቋት ይሄ አይናቸው ጭፍን ሁሉ የሚገለጹበት አይናቸው የሚወርጹበት ታሪካቱ ብዙ ሰፋ ሰፋ ታሪክ አለውና ይሄ ነው ወራቱ ክረምቱ ማለት ነው። ማስተላለፍ የሚፈልገው ምንድነው ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ጊዜም በዓል ታከብራለች። በዓል ሲከበር ማዘከር ነው። ይሄ ነበረ ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ ደቀ መዛሙርቱ ሐሴት አድርገዋል፣ ደስታ አድርገዋል። በዓል ሲከበር ምን ጊዜም ቢሆን በዓሉን በቅዳሴ በማህሌት በውዳሴ እናከብራለን። ያው በዓል የፍቅር ነው። ያውም ነው ማስተላለፍ የሚፈልገው በዓሉን በፍቅር እንደምናከብር ሁሉ ወጣ ስንል እንዳን መቀየር የለብንም። ወጥ የሆነ ክርስትና ይኖረን። አሁን እንደ ሀገራችን ያለው ታሪካዊ ዳራ ወቅታዊ ጉዳይ በጣም ከባድ ነውና በቤተ ክርስቲያን ስናገለግል በፍቅር እናገለግላለን። አብረን እንቀድሳለን እንደሰከ ወጣም በኋላ ግን ሐሳባችን ይቀየራልና መቀየር የለበትም። ወጥ የሆነ አባቶች መሆን አለብን። ወጥ የሆኑ ሐዋርያት ወጥ ነው። አላማቸውም አካሄዳቸውም ሐሳባቸውም አንድ ወንጌልን ለማስፋት ነው። ራሳቸው ሁሉ እነሱ እየቀልጡ እንደሻማ እየበሩ ይችን ቤተክርስቲያን ከክርስቶስ ተቀብለው እዚህ እንዲደርስ ያደረጉ ከዚያም ሊቃውንት ተቀብለው እዚህ እንዲደርስ ያደረጉትኝ በፍቅር እነሱ ሲዋደዱ ሲፋቀሩ ነው። ሌላው እየመጣ ወደ እነሱ ይደመረ ነበረውና እኛ ደግሞ ካልተዋደድን ካልተፋቀርን ቤተክርስቲያን አንድ ሆና የምትቀጥልበት ሁኔታ ትንሽ አስጊ ስለሆነ አሁን ያለንበት ወቅት በጣም አስቸጋሪ ነው። እንግዲህ ያው ከማንም በላይ ስለ ቤተክርስቲያን የሚያስበው እሱ ነውና እንግዲህ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው አምላክ ፍጻሜውን እንዲያሳምርልን አሁን ያለው ወጣ ገባውን ደግሞ እግዚአብሔር አምላክ በቸርነቱ ሁሉን ልቦና ሰጥቶ መልሶ ምእመናንን በእውነት አባት ሆነን እንድንጠብቅ እግዚአብሔር እንዲረዳ ነው የማስተላለፍ። ኦርቶዶክሳውያን ይህ በዓል እንግዲህ እግዚአብሔር አድርሶን እንደው ሀገራችን ትንሽ ታማለች፣ ከወገብ በላይ ጤነኛ ከወገብ በሽተኛ ሆናለች እና ሁሉም እንግዲህ ይህን በዓል ስናከብር በፍቅር በሰላም እንድናከብር ለመላው ኦርቶዶክሳን እመኛለሁ። ስናከብር ደግሞ ያው የሌለን እየረዳን በመተባበር በመፈቃቀር በመተባበር ያው ኢትዮጵያውያን የምንታወቅ ከዓለም በመተባበርና በመዋደድ ነው በመደጋገፍ ነው። በየትኛውም ዓለም አብረን እንብላ የሚል ህዝብ የለም መቼም። ኢትዮጵያ ግን አብረን እንብላ በሞቴ የምትል ሀገር ናትና ይህ ፍቅራችን ይህ ሰላማችን ተመልሶልን የአባቶቻችን ሰላም ተመልሶ በሰላም ባላችን እናከብረን ለቀጣዩ የምንቀበለውን ዘመን ደግሞ ሰላም እንዲያደርግልን እመኛለሁ።
እሺ ወደ ተመልካቾቻችን ተመልሰን መተናል። የውሄ ባል እንግዲህ እንደዚህ ሞቅ ደመቅ እንዳለ እንደቀጠለ ነው። አሁን ወደ ልዩ ዝግጅታችን እናልፋለን። የእንግዳ ሰዓት ፕሮግራማችን የዛሬው እንግዳይ ቡታጀራ ከተማ ላይ በቅርቡ አዲስ ፊልሙን አስመርቋል። ቡታጀራ ካፈራቻቸው ብርቅዬና አንጋፋ አርቲስቶች መካከል አንዱ ነው። በበርካታ ስራዎቹ ላይ በመሳተፍም ብቃቱን አስመስክሯል። ይህ አርቲስት ማን ነው? በአምላክ ዳንኤል እባላለሁ። የቡታጀራ ልጅ ነኝ። እዚህ ተወልጄ እዚህ ነው ያደግኩት። ከተወሰነ ጊዜ በኋላ ነው አዲስ አበባ የገባሁት። ከፊልም ጋር የተዋወቅኩት አንድ 8 ዓመት አካባቢ ሆነ። 8 ዓመት ያው 3ቱን ዓመት በትምህርት ከዛ 5ቱን ዓመት ነው ስራ ላይ ጆይን ያደረኩት ማለት ነው። 8 ዓመት አካባቢ ሆነ። ፊልም ማለት እንዴት አድርጌ ልግለጽ? ፊልም ማለት ለኔ ትልቁ የህይወቴ ትልቁ ነጸብራቅ ነው ብዬ ነው የማስበው። በእንደዚህ ብዬ መግለጽ ይከብደኛል፣ ግን ፊልም ማለት በጣም ፊልም ወዳለው አፍቃሪ ነኝ። እዚህ ሙያ ላይ ደግሞ መገኘቴን በጣም ነው እግዚአብሔር ነው የማመሰግነው። በቃ ከዚህ ውጭ ህይወት የለኝም ብዬ ነው የማስበው። ላይክ እንደዛ ህይወቴ ነው ብዬ ነው የማስበው። እሺ በአምላክ ቡታጀራ ላይ አሁን ጥሩ ነው። ከዚህ በፊት የተሰሩ ብዙ ፊልሞች አሉ። እዚሁ በቡታጀራ ልጆች አንጋፋ የቡታጀራ ተዋናዮች የሰሯቸው ፈራ ገዘ የሚባል አንድ ፊልም ከዚህ በፊት ሺ ፍቅር የሚባል የቅርብ ጊዜ ሚስተር ባል ደግሞ አሁን በየሳምንቱ የሚታይ ቲያትር አለ። ከዛውን መጨረሻ ላይ ደግሞ የለሽ የሚባል የኔ ፊልም እንትን ብሏል። ጥሩ ነው። አሁን ላይ ተመስገን ያሰኛል። ዋና እንትኑ ከዚህ በላይ ቡታጀራ ውስጥ ያሉ ብዙ በጣም ብቃት ያላቸው አቅም ያላቸው ልጆችን አይቻለሁ። ከዚህ በላይ መስራት የሚችሉ ልጆችን አይቻለሁ። ዋናው ነገር እሱን ጥበቡን ወደ ህዝቡ እንዴት መመለስ እንችላለን የሚባለው ላይ ነው። ሚስተር ባል ዳይሬክተር እና አዘጋጅ በጣም ጎበዝ ነው። ጸግሽ እነሸምሱም በጣም አሪፍ አድርገው ከሚባለው በላይ ነው እየሰሩ ያሉት። ከዚህ በላይ ደግሞ ከፍ አድርገን መስራት ይጠበቅብናል። ብዙ ከስር ያሉ ልጆችን ማውጣት ይጠበቅብናል። ግን ተመስገን ያሰኛል። የሚገርመው የሚስተር ባልን የመከታተል ነበረ እና ጥሩ ነበረ። ልጆቹ ሲንቀሳቀሱ የነበረው ግን ኦዲየንስ ወይም ደግሞ ተመልካቸው የምንለው ነገር አልነበረም። የታዘብኩት ነገር እና አንተስ በአዲሱ ምን ታዘብ? ኦዲየንስ በአንድ ጊዜ ኦዲየንስ አይመለስም። ኦዲየንስ ለመመለስ በጣም መልፋት፣ በተደጋጋሚ መስራት እና ኦዲየንስን ማሳመን ይጠበቅብናል። ሚስተር ባል በጣም እኔ ጀግና ተዋናዮች አይቻለሁ፣ በጣም የሚገርሙ በተወሰነ ኦዲየንስ ነበር። የእኔ ፊልም ላይ እግዚአብሔር ይመስገን ያው ከዛሬ ዓመት በፊት ሌላ የሆነ አደጋ ደርሶብኝ ምናምን፣ በዛም ብዙ ነገሮች ስለሚያውቁ ከተማው ላይ ያለኝ ኮሚኒኬሽን ጥሩ ነው። ኳስ የምጫወት ነበረ። ከሰው ጋር ያለኝ ተግባቡ ጥሩ ስለሆነ እግዚአብሔር ይመስገን ኦዲየንስ ናይስ ነበር፣ ጥሩ ነበር። ትኬትም ጊፍትም እየሰጠው ነበር እንትን ያልኩት፣ ግን እግዚአብሔር ይመስገን ከዚህም በተሻለ ለመመለስ ነው ዋናው እንትን። ግን አሁን ጥሩ ነው፣ ጥሩ መነሳሳት አይቻለሁ። እንዴት ነው አንተ ፊልም ለማስመረቅ ስታስብ? ያው አንዳንድ ደግሞ የተለመደው ስፖንሰር ይጠየቃል። ቀላል አይደለም ወደ ህዝብ ለማድረስ ሰርቶ ማለት ነው። አንተስ ምን ምን ነገሮችን አሳለፍ? ከስፖንሰርሽ ከተለያዩ ነገሮች ምን ምን አሳልፈዋል ህዝብ ጋር ለማድረስ? እኔ የኔን ፊልም ስሰራ በፕሮፌሽናል ደረጃ ነው የሰራሁት። ክሩ ከዛ ይዤ ነው የመጣሁት። አክተሮች ከዛ ይዤ ነው የመጣሁት። ከአስር በላይ ሰዎችን ይዤ ነው። ይከብዳል። አዲስ አበባ ውስጥ ሲሰራ አክተሮች ቤታቸውን የሚያድሩት ምሳ
እና ወይ ራት ነው እዚህ ደሞ ሲሆን አልጋው ብዙ እንትን አለ ወጪ በጣም እኔ አሁን የፊልሜ ፈጣሪን ማመስገኛ የውታጀራን እንትን ከፍ ለማድረግ ይሰራውት እንጂ በእንትን ደረጃ ትርፋማ አይነት እንትን አይደለም ግን በራሴ ከሰራው በኋላ ነው ስፖንሰር የጠየቁት አሞራ ፕሮሰሱን በራሴ ጨርሼ ፋይናል ሁሉን ነገር ካደረኩ በኋላ ነው ስፖንሰር የጠየቁት አንዳንድ ስፖንሰሮች በጣም ደስ ይላሉ አንዳንድ ደግሞ ያው ትንሽ አርቱን ማይረዱ አንዳንድ እንትኖች አሉ ግን እግዚአብሔር ይመስገን ጥሩ ነበር ለኔ ጥሩ ነበር ሰላም ጤና ይስጥልን ውድ የኤኤች ሚዲያ ተከታታዮች ባላችሁበት ሰላማችሁ ይብዛልን ቸርሰና ጊዜ ቆዩልን እያለን ዛሬ ለየት ያለ የቡሄ አከባበር በቡታጅራ ምን ይመስላል የሚለውን እናስቃኛችሁ ወደናል እስቲ ሰዎች ስለ ቡሄ በዓል ምን ይላሉ አብረን የምናየው ይሆናል ኤርሚያስ ይባላል ሰናይት ይባላል እኔ ቢዮኒ ስርይ ይባላል ሄደን ይባላል አልኪዳ ሆያ ሆዬ ጨፍረሽ ታቂያለሽ ሆያ ሆዬ የሆነ ሰዓት በፉገራ ጨፍሬያለሁ ሰፈር ላይ በፉገራ ማለት እንዴት አላ ኮፍያ አርጋን ምናምን ከሰፈር ልጆች ጋር ሆያ ሆዬ ብለን እናቃለን እኔ ያው ሴት ስለሆንኩኝ ሆያ ሆዬ ጨፍረን በስተ ጨፍረሽ ሱሪ ለብሽ ጨፍሬያለሁ እሺ አንቺስ ምናልባት ቤትስ ከሆነ ነው እንጃ በቃ ያው ለነዚህ አስበናን ሰፈር ተሰብስበን ያው አንድ ተጓደኞች ጋር ሰብሰብ ብለን ምን ሊመስለኝ ማረሰው አጋጣሚ አጋጣመኝ የለኝም ግን አንድ ጊዜ በያቃሎኝ ያውዬ ሰብስባችሁ ምን ታረጉ ነበር እስቲ ተሰበሰቡ ገንዘብ እና ሰው ያገኛችሁት ነው አንከፋፈለውና ጣፋጭ ነገሮች ምናምን እንበላበታለን ጣፋጭ ነገር ለምሰ ሙልሙል እ ሙልሙል ሙልሙል አው እንበላለን የተሰጣንም ቦታ አለ የሰጡን ቤት አለ ኦያው ሙልሙል ሲሰጣችሁ እንዴት ነው ስሜታችሁ ከብርና ከሙልሙል ብር ይሻላል አረ ብር ይበልጣል ቡሄ መጣ ያመላጣ ቀጣዩ ምንድነው ቡሄ መጣ ያመላጣ አጋፋሪ ይደግሳል ያክስ ይደግሳል በደንጋር ጋር ተገርብጪ ያፈዚህ ብርጣን ተው ቂቤ ስጡት ጸጉር ያውጣ ቂቤ ስጡት ጸጉር ያውጣ ቂቤ ቀቡ ጸጉር ያውጣ ጅራፍ ታጮህ ነበር አዎ በጣም ታጮሃል ገምደን ምናምን አዎ እናጮህ ነበር ጅራፍ ከምን ከምን ይገመደል ከኮባ እና ከመዳበሪያ የጫፉ እንዲጮህ እንገምዳለን ማለት ለምሳሌ በቡሄ ጊዜ ብዙ ነገሮች ይደረጋሉ ቹቦ ይበራል ጅራፍ ይጮሃል በየመንደሩ በተለያየ ቦታና ጅራፍ ለምንድን ነው የሚጮኸው ያው ሱብዛትም ጅራፍና ቡሄን ምን አገናኛቸው? ሱብዛትም አላቀው ለምንድን ነው ጅራፍ የሚጮኸው ግን? ብዙ ጊዜ ይጮሃል አይደል? ምንም ለማጮህ ነው የሚሰራው?
ስለምንድን ነው የሚሰራው? ላይ ኦኬ፣ ከዛ ጋር የሚያገናኘው ነገር አለ? ያገናኘዋለሁ። እሺ፣ አንቺ እኔ ማቀው ነገር ለበዓሉ ድምቀት ነዋ እንጂ ሌላ ነገር ትርጉም ያለው አይመስልሽም? ትርጉም ያለው አይመስለኝም። እኔ ለበዓሉ ድምቀት ነው ብዬ ነው ማምነው። ለምንድን ነው ጅራፍ የሚጮኸው? ሙሴ የሆነ ነገር ያደረገበት ብቻ እኔ አላቅምና። ሙሴ የሆነ ነገር እስቲ ጋምት፣ ምን ሊሆን ይችላል? እንጂ እሱን ፈጣሪ ነው የሚያውቀው። በጣም አመሰግናለሁ። እስቲ አንድ ሆያ ሆዬ አንድ ግጥም በልልን እስቲ። ሆያ ሆዬ ሆያ ሆዬ አረ ቡይ ሆያ ሆዬ ሆያ ሆዬ እዚች ጋር አንድ ካልሴ ሆያ ሆዬ ሆ እዚች ጋር ጭሴ ጭሳል አጋፋሪ ይደግሳል እዛ ማዶ ብቻ ተረሳኝ ብቻ ተረሳኝ። እሺ በአምላክ እንግዲህ ይሄ ባል ላይ ነው የምንገኘው። ልጆቹን በአጋጣሚ ገብተው እንግዲህ ሞቅ ደመቅ አድርገውልና እስኪ አንተን ልጅነት ወደ ኋላ ለመለስክና ምን ይመስል ነበር? ይሄ በጨፍርሃል ወይ እንዴት ነበር ያሳለፍከው? አዎ እንደ ማንኛውም ልጆች ጨፍረናል፣ ተጫውተናል። ግን አሁን ደግሞ እነሱን ሳይ በጣም ነው ደስ ያለኝ። እንደዚህ አልጠበቅኩም ነበር። የሆነ ልጅነቴን ነው ያስታወሱኝ። አዎ በጣም ደስ ይላል። አዎ ያምራሉ ልብሳቸው፣ ግጥሙ ራሱ በጣም ደስ ይላል። በጣም አሪፍ ነበር። የሚገርም እየጠፋ ያለ ነገር ነው። የሚሉትም ዜማውም ጥሪውም ለልመና ወይም ደግሞ ለሳንቲም ሆኗል። እና ሳሰጣቸው ስትቀር ሁላ ሸንቆጣ አድርገው ይወጣሉ በዛ በዜማቸው። እና የድሮ ባህል ግን እንደዛ አልነበረም ማለት ነው። እና አንተ ምን ታስተላልፋለህ እንደ አርቲስት? የድሮ ወዝ ነበረው፣ ደጉ ዘመን ነው የሚባለው፣ እንደዛ ነበረው። አሁን ግን እነዚህ ራሱ በጣም ደስ ይላል። በዚህ ዘመን ላይ እንደዚህ አይነት ማየት በራሱ ተመስገን ነው የሚያሰኝ። አለ ይመለሳል፣ እንመልሳለን። እኛ በምንችለው እንግዲህ ጥሩ ትውልድ እንዲፈጠር፣ ጥሩ ነገር እንዲሆን፣ ባህላችን እንዳይጠፋ ነው የምንጠራው። እሺ በአምላክ ቆይታችን እንግዲህ እንደቀጠለ ነው። በቀጣይ ምን ለመስራት አስበሃል? በቀጣይ ብዙ ፕሮጀክቶች አሉን። ከዚህ በተሻለ የሲኒማ ስራ ለመስራት እቅድ አለኝ፣ ሀሳብ አለኝ። ይሄኛው ስራዬ ማለት አቅሜን ማሳያ ነው እና ቡታጀራ ደግሞ ላይክ እንደ አዳማ፣ አዋሳ፣ ባህር ዳር ከአዲስ አበባ ቀጥላ የፊልሙ ኢንዱስትሪ ቲያትሩ ኢንዱስትሪ እንዲመለስ ነው የኔ ፍላጎት እና በቀጣይ ትልቅ ስራ አለኝ። በጣም ትልቅ ስራ ማለት ነው። ለዛ ስራ ይሄኛውን አቅሜን ለማሳየት ነው ስራ የሰራሁት እና በቀጣይ ብዙ ነገር ነው ማስበው። እንዳየከው ብዙ ነገሮችን ይጠይቁሃል። ከሀሳብ ጀምሮ ደርሶ ህዝብ ዘንድ እስኪደርስ ድረስ ብዙ ታውራዶች ይወጣሉ ብዬ አስባለሁ። ሆነ እንደ ከተማችንም እንደ ሀገራችንም ማስተላለፍ የምትፈልገው ነገር ያው በመጀመሪያ አገራችን ሰላም ትሆን፣ የሀገራችን ሰላም ይመለስ። ከዛ ደግሞ ለምንሰራው ስራ ደግሞ ከተማ አስተዳደሩ አንዳንድ ሰፖርት ማድረግ ያለባቸውን ነገር ቢደግፉን ባይ ነኝ። ከዛ ደግሞ ያው እኛንን ተያይዘን እናንተም አላችሁ እንትን እያልን እናጮዋለን። የተሻለ ስራ ለመስራት ነው ማስበው። ግን የኢትዮጵያ ሰላም ይመለስ የመጀመሪያው ነው መልክት። እንግዲህ እኛ እንኳን በደንብ ስለምናቀቅ ወይ ቀጥታ ወደ ጥያቄዎች የሚገባው ግን የማያውቁ ሰዎች እንዲያውቁ በአምላክ በምን አይነት ፊልሞች ላይ ተሳትፏል? እስካሁን ያደረጋቸው ተሳትፎች ምን ይመስላሉ? በፊልሙ እንትን ላይ የተሳተፍ ያለው ህሊና የሚባል ፊልም ላይ ያለው፣ ሳላይሽ የሚባል ፊልም ላይ ያለው፣ ወደ ሶስት ፊልሞች ላይ ያለው፣ ክሊፖችም ላይ እንትን ብያለው፣ ቲያትሮችም ላይ እዛው ትምህርት ቤት ላይ በቪዲዮ የተቀረጸ እዚህ ቡታጅራ ላይ ደግሞ 567 ሚሊዮን 7 ገብረ እግዚአብሔርን መጽሐፉን ወደ 40 ደቂቃ ወዳለ አጭር ፊልም ቀይረን ሰርተናል። ብዙ እግዚአብሔር ይመስገን። አዴ ላይም ተሳትፎ አድርግ ነበር። የሆነ ሰዓት የመኪና አደጋ እንትን ሲልብኝ ከዛ እንትን ወጥቻለሁ። እሱም ላይ ተሳተፍ ያለው አሁን የሚወጡ ደግሞ ስራዎች አሉ ሲኒማ ላይ የሚወጡ እነሱም ስራዎች ላይ ተሳትፍ ያለው። ወደፊት ደግሞ በደንብ ተሳተፋለሁ። እንግዲህ እኛም እንጠብቃለን። በጣም እንግዲህ ባሳለፍካቸው ውጣ ውረዶች ወይም ደግሞ የፊልም
ህይወት ውስጥ ብዙ ከጀርባክ ሊኖሩ የሚችሉ ሰዎች አሉ ብዬ ገምታለሁ። እና እነዛ ሰዎች ለአንተ ምን አድርገውልሃል? ወይም ደግሞ እናንተ የምትፈልጋቸው ከጎን እንድትሆን የምትፈልጋቸው ሰዎች ምን ማድረግ አለባቸው ብለህ እንደ ከተማችንም እንደ ሀገራችን ውስጥ ጠቅላላ አድርገህ ንገረን። በዚህ ፊልም ስሰራ አሁን ቡታጀራ አሌክስ ሳቢ ፕሮሞሽን በጣም ሳላመሰግነው አላልፍም። ሙሉ ካሜራ ሙሉ እንትን የሰጠኝ እሱ ነው። ሙሉ እንትኑን በሱ ነው የሰራሁት። ያገዙኝ ደግሞ ቡታጀራ ውስጥ ብዙ ሰዎች አሉ። እዚህም ያለው ደግሞ እርዷን ከድር አለ፣ አብሮኝ እዚህ ስራ ላይ አንጋፋ ከሚባሉ የቡታጀራ ተዋናዮች አንዱ ነው። እሱንም መጠየቅ ትችላለች። ግን ብዙ ልጆች አግዘውኛል፣ በተለይ ቤት ስራ ኮሚኒኬሽን ጽህፈት ቤት ዳርሞሉን ሳላመሰግን አላልፍም። ነቢል ሻንቆ ባህልና ቱሪዝም፣ ቡታጀራ ሆስፒታል፣ ከፍተኛ ፍርድ ቤት። ብቻ በዚህ ስራ ላይ በጣም ብዙ ሰዎች፣ ያው ከሰዎች ጋር ያለኝም ነገር ጥሩ ስለሆነ በብዙ መንገድ ቡታጀራ ቴክኒክ፣ ፖሊቴክኒክ ብዙ እንትኖች ሰፖርት አድርገውኛል። በሀሳብም በስፖንሰርም በምንም ደግፈውኛል። እዚህም ደግሞ የቡታጀራ ልጆች ደግሞ ወደ 17 18 ልጆች አሳትፍ ያለው እዚህ ስራ ላይ ቀላቅዬ ነው። ከዛ ያመጧቸውን ከዚህ ጋር አድርጌ ነው እንትን ያልኩት። ግን ያው ቡታጀራ የፍቅር ችግር የለባትም፣ ሰውን የመርዳት ችግር የለብንም። በተለይ እንግዳ በደንብ መንከባከብ የምንችል አይነት ሰዎች ነን እና ቀጣይም ለምመጣው ነገር በጣም ደረቴ ነፍቼ ኮራ ብዬ የምሰራበት ሀገር ነው። እንኳን ደህና ቆያችሁ። እሺ እንግዲህ በአምላክም እንደገለጸው በብዙ ስራዎች ከጀርባ እንዳለ እናውቃለን እና እስኪ ደግሞ ከበአምላክ ስራ ጀምሮ ከተሳተፍኩባቸው ስራዎች አንዳንድ ነገር ይገርል። በቅድሚያ ቅድም የክብር እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለኝ። በነገራችን ላይ ቡታጀራ ላይ ኪነ ጥበብ ከተመሰረተ ኦልሞስት ወደ 20 ዓመት ይሞላል። ከኛ ፊት የነበሩ ደግሞ አሉ። በቲያትር ዘርፍ ላይ በርካታ ወጣቶች፣ በርካታ ሰዎች እዚህ ሰርተው አልፈው አሁን ውጭ ያሉ አሉ፣ አገር ውስጥ ያሉ አሉ፣ አሁንም የሰሩ ያሉ ሰዎች አሉ። ያን ደግሞ ተረክቦ በአሁኑ ትውልድ ላይ አምላክ ስራ እየሰራ ያለው ስራ እጅግ የሚያኮራ ነው። ከዚህ ቀደም በርካታ ቲያትሮች ቅድም እንደገለጽኳቸው ተሰርተዋል። እስከ የተለያዩ የሀገራችን ክፍል እንዲታይ ይደረግበት ሂደት አለ። በዚህ ትውልድ ላይ ግን የቲያትር ሞቶ ነበር። ቲያትር ብቻ ሳይሆን ፊልምም ሞቷል። ሁሉም ስራዎች የቆሙበት ሂደት ነው ያለው። አሁን ላይ በዚህ 5 ዓመት በኋላ አምላክ እዚህ አካባቢ መጥቶ ስራዎችን እያስተዋወቀ ቦታዎችን እያስተዋወቀ ከተማውንበት እየገለጸ ባለበት ሂደት ላይ የተሰራ ስራ በመሆኑ እኛም ኩራት ይሰማናል። ያ ነው የሚሰማን ስሜት። ከዚህ ቀደም በቲያትሩም በፊልሙም ስራ በተመለከተ ከተማችን ላይ በርካታ ወጣቶች አፍርቶ ነበረ። ከዛ በኋላ አሁን የመጣው ሂደት ነው ያለ ነው እና ምን መስራት አለብን የሚለው አንደኛ ማህበረሰቡ ስለ ፊልም ስራዎች ሰፊ እውቀት ሊኖረው ይገባል። ፊልም ዝም ብሎ የሚሰራ ስራ አይደለም። ብዙ ድካፍ፣ ብዙ ጥረት፣ ብዙ ልፋት የሚፈልግ ስራ ነው። ያንን አስተባብሮ የሚሰራ መሪ እና የሀገር ተረካቢ ወጣቶችን ማፍራት እንዳለበት አመራሩ ማወቅ አለበት። አመራሩ ብቻ አይደለም ከዛም ባሻገር ሌላውም የህብረተሰብ ክፍል ተረድቶ ወደዚህ ስራ የሚገባበት ሂደት ቢያመቻች የሚል ስሜት አለኝ። አሁን ላይ ጥሩ ነው። በዚህ አመት ውስጥ ያየሁት ነገር 3 ስራዎች ተመርቀው ለእይታ በቅተዋል። ከዛ ስራዎች ደግሞ አንዱ የእሱ ስራ ነው። እሱ በሰራቸው ስራዎች ላይ በርካታ የህብረተሰብ ክፍል ተገኝቷል። ምክንያቱም ከዚህ ቀደም የነበረው የፊልም ምርቃት ፕሮግራም ላይ ብዙ ሰው አይገኝም ነበረ። እንዲሁም ካየሁት አሁን ከማያቸው ስራዎች በተሻለ መልኩ እሱ ፊልም ላይ በርካታ የከተማ ነዋሪ በማየት በጣም ደስ ብሎኛል። አሁን ትንሽ እንቅስቃሴዎች እየመጡ ነው ብዬ ያሰብኩትበት ሂደት ነው ያለው። ከህብረተሰቡ ባሻገር ሁሉም ማህበረሰብ ማለት ወጣቱም ለዚህ ስራ ተነሳሽ መሆን አለበት። ፊልም ምንም ትርጉም እንደሌለ አድርጎ ማሰብ የለበትም። አሁን ህብረተሰቡ የተመሰረተ ወጣቱ ያለበት ሂደት ምንድን ነው? ፌስቡክ ላይ ቲክቶክ ላይ ሁሉ ተጠምዶ ነው ያለው። ህብረተሰብ የሚገነባው ሀገር የምታድገው ከፍ የምትለው ደግሞ በፊልም ስራዎች፣ በስነ ጽሁፍ ስራዎች፣ በመጽሐፍ ስራዎች እነዚህ ሲታገዙ ነው እና እነዚህ ወጣቱ ተረክቦ መሄድ እንዳለበት የሚሰማኝ ስሜት ይሄ ነው። አሁን ለሚገኝበት በጋዜጠኝነት ስራ እና በባህል ቱሪዝም ስራ በደንብ እየሰራሁ ነው ያለሁት፣ ሁለቱንም አንድ ላይ ማለት ነው። ከዚህ ባሻገርም
በርካታ ስራዎች ላይ ከተማውን ለማስተዋወቅ ስራ ጀምረናል። ከዚህ ቀደም ወደ 5 ፊልሞችን እዚህ ከተማ አስመርቄያለሁ። ምናልባትም ወጣቱ የሚያስታውሰው አይመስለኝም፣ ተረስተዋል። እነዚያ የተዳፈነ ልብ ዛሬ 5 ዓመት የተመረቀ ፊልም ነው። እጅግ በርካታ ህዝብ ተገኝቶበት በራሴ ደራሲነት እና በራሴ ተዋናይ የሰራሁበት ፊልም ነው። እሱ አንዱ ነው። ያው የህብረተሰቡ ስሜት ደስ ይላል፣ ያለው አንተም ተነሳሽነቱ ማለት ነው። አሁን ላይም በዚህ በጋዜጠኝነቱም ይሁን በባህል ቱሪዝም ስራዎች፣ በፊልም ስራዎች ላይ ሰፊ ስራዎችን ማበርከት እፈልጋለሁ። ይህ ስራ ደግሞ ሁላችንም እዚህ ተሰብስበን የቀረ ነው። ከእኛ መካከል ከፍ ብሎ የወጣው ማን ነው? ማምላክ ነው ያለው። እሱ ወጥቶ እኛን እዚህ የመጣበት ሂደት ምንድን ነው? የእኛን ስራዎች እኛ እዚህ ቁጭ ብለው እንዳይቀሩ ለማድረግ ነው ጥረት እያደረገ ያለው እንጂ ተጠቅሞበት እንዳልሆነ ማምናለኝ። ድካሙ ልፋቱ እሱ ይበልጣል። ከዚህ ልጆች እነማን ወጥተው ወደ ላይ ከፍ ብለው ሀገር የሚያስጠሩ ሀገር የሚያኮሩ ሰዎች መሆን ይችላል የሚል ስሜት እንዳለው ነው የምረዳው። ያን ስላሰበበት እያሰራ ነው ያለውና ወጣቱም መንግስትም ቢሆን አመራሩም ቢሆን ጥበብ ምንድን ነው የሚለውን ተረድቶ እገዛ ማድረግ እንዳለበት ይሰማኛል። እኔ ሁሉም የህብረተሰብ ክፍል ማለት ነው። አሊያ እሱ ብቻውን ለፍቶ እሱ ብቻውን ደግሞ የሚመጣ ለውጥም እድገትም የለም። ይህንን ነው እኔ መናገር የምፈልገው ማስረዳት የምፈልገው ለህብረተሰቡም፣ ይህ ብንተጋገዝና ወደ ለውጥ ሂደት የሚመጣ የሚል ነው። አይደለም ሌላ እናንተ ካሜራማን እዚህ ጋር እናንተ በጋዜጠኝነት ሙያ ሳያችሁ እኔ ተክተውኛል፣ በቃ ኩራት ይሰማል። ሌላው ቀርቶ ሰዎችን ተክቻለሁ፣ አፍርቻለሁ የሚል ስሜት ነው ያለኝ እንደግሌ። የዚህ ፕሮግራም የክብር ስፖንሰሮቻችን AAH አርክቴክቸር እና ኢንጂነሪንግ የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ሲትራ ፈርኒቸር የውበት አምባሳደር፣ እንዲሁም ቅድስት የውበት ሳሎን፣ አማራ ባንክ፣ ማራኪ ሚኒ ማርኬትና ሻሊ ካፌ ናቸው። የክብር አጋሮቻችን ስለሆናችሁ እናመሰግናለን። መልካም በዓል። ጥበብ ማለት ሳይንስ ነው። እናንተ በጥበቡ ዘርፍ ነው ያላችሁ። ጥበብ እንግዲህ ከፍ ብላ እንድትታይ ህዝቡ ጋር በትክክል ይገልጻል። አስተማሪ በሆነ መልኩ ሲደርስ ከማን ምን አይነት ኃላፊነት ይጠበቃል ይችላል? እንደ ከተማችንም እንደ ሀገር። አዎ፣ አንደኛው ነገር እንደ ሀገር ግድ ያስፈልጋል። አሁን ጥበብ ስንመለከት በእርግጠኝነት መናገር የሚቻለው ብዙ ቲያትር ቤቶች ስራ ላይ ያሉ አይመስለኝም። ብዙ የኪነ ጥበብ ማዕከሎችም ወደዛ የገቡ አይመስለኝም። ህብረተሰቡም ልክ አሁን እዚህ እንደማየው ሌላ ቦታ የሚታይ አይመስለኝም። በፊት በየወረዳው በየአካባቢ በየቀበሌው እነዚህ ስራዎች እየጎለበቱ የሚያደርጉበት ሂደት ስራ ነበረ። መንግስትም ትኩረት አድርጎ ሊሰራበት ይገባል። አይደለም ሌላ ሚዲያ ተቋማት ላይ ራሱ እኮ አሁን ደካማ ማህበረሰብ ነው ያለው። የደከመበትና አካሄዶችን ተረድቶ እየሰራ ያለበት ሂደት የለም። እንደ መንግስትም እንደ ሀገርም ሰፊ ድጋፍ ሊደረግለት ይገባል። ቀድሞ እንደምናየው እና በነበርንበት ሰዓት ስራ ብጀምርበት አካባቢ ማለት ነው መንግስት ስልጠና የሚሰጠን ነበር። አዲስ አበባ ላይ ሀሳብ ውስጥ ያሰለጥነን ነበረ። ወጣቶቹ ሰፊ ስራ ይሰራ ነበረ። እነዚህ ስራዎች አሁን ላይ ያሉ መንግስትም ትኩረት ሰጠው አይመስለኝም፣ እየሰራ አይደለም። ሰው እንዲህ በግል ተነሳሽነት የምንሰራባቸው የምንሰሩባቸው ስራዎች እንደዚህ እንደማየው እንጂ ሌሎች ነገሮችም ያሉ አይመስለኝም። እና መንግስትም ይሁን ማህበረሰቡ የሰጠውን ተጠቅሞ ወይ አግዝ የተባሉ እያገዘ ሊቀጥል ይችላል። እንደ አመራር ያሉ ሰዎች ደግሞ ጥበብ ማገዝ አለባቸው። መሪ የትኛው መስቃን ወረዳም ይሁን ሶዶ ወረዳም ይሁን ክልል ላይ ያለውም ይሁን ጉራጌ ዞንም ይሁን ሁሉም አመራር ይህንን የህብረተሰብ ክፍል ሊያግዝ ይገባል። እኛ ድሮ በምንሰራበት ሰዓት ከዚህ ወልቂጤ ሄደን ስራ ነበረ። መኪና ከዚህ አዲስ አበባ ዞርን ተጭነን ሄደን ወልቂጤ ያሳይተን እዛ 4 ቀን 5 ቀን አድረን ቲያትር ሰርተን እንመለስ ነበረ። ከዚህ አዋሳ ብዙ ቦታዎች ከዚህ ስልጤ ምናምን እየሄድን ምንሰራ ነበር። እነዛ ስራዎች አሁን ሞተዋል ቡታጅራ ላይ እና ይህንን ለማስቀጠል እየተሰራበት ያለው ሂደት እጅግ በጣም ደስ የሚል ነው። ሁሉም ህብረተሰብ ክፍል በዚህ ትኩረት ሰርቶ ማገዝ እንዳለበት ይሰማኛል። በዚህ ደግሞ ትልቁን ድርሻ ተረክቦ ይሰራ ያለው እሱ በአምላክ ነው እና እሱን ደግሞ ህብረተሰቡ ተረድቶት ህብረተሰቡ አግዞት ወደፊት የሚያደርግበትን መንገድ ቢያመቻች የሚል ስሜት ነው ያለኝ። እሺ፣ እንግዲህ ለሰጣችሁ ማብራሪያ በጣም የማመሰግነው። በመጨረሻም የማስተላለፍ የምትፈልጉት አንተም እንደ አርቲስት እዛ፣ በተረፈ ደግሞ ከተማይን ከብዙ ብዙ ልጆች መውጣት ፈልጋለሁ እና በጣም ጠንካራ ልጆች አሉ። እኔ እንደምበረታው ይበርቱ አለው ከእናንተ ጋር ወረፍትልኝ ስራ ምላሉ አሰራችኋለሁ አብረን ተጋግዘን እናደርጋለን። እንግዲህ እኔ ማስተላለፍበት ምንድነው በአካባቢችን የምታሳልፍ እንደ መስቀል ምናምን ብዙዎችን ያበረሰብ ክፍል እና የሚዲያ ሳፉ ላይ ሰፊ እንቅስቃሴ ደብረብ እያደረገ ያለ ከትኪዎችም አፍርተን ከታይ ምስራፍ ደርበጥረት ያለን በፊልም ጣቢያዎች ላይ
በአዋሳይ ፊልም ወርግቴ ፊልም በአዲስ አበባ ፋናዎች ሁሉ ጀርመን ሄዶች ማለት ነው። እኛ እዚህ ከነሱ ጋር የምንሰራባቸው ይመስላለ ህብረተሰቡ ስራዎቻችን ተከታተለኛጋጋፍገጥሩያለው። ከዚህ ባሻገር ደግሞ ደጋግሚ የምናገረው ነገር አለ፣ ጥበብ ማለት ትልቅ የሚሰጠው ስራ ነው እና ጥበብን በተመለከተ ህብረተሰቡ አሁን ግንዛቤ ጨብጦ ማምለት የጀመረው ስራ ማስቀጠል ነበር። ከዛ በጣም ደግሞ ማመስገን የምፈልገው የእናንተንም ፕሮግራም ከዚህ በላይ ተደራሽነት እንዲጨምር እንግዲህ ማድረግ በምችለው ሁሉ አድርጋለሁ። ኤኤች መልቲሚዲያም ሰብስክራይብ አድርጉ። በጣም እንቅስቃሴያቸው በጣም ደስ ይላል። ትጉ ናቸው። በጣም ታታሪ ልጆች አሉ። እኔ በምችለው ነገር ሁሉ ማድረግ ያለብኝም ሊንኩንም ሼር እያደረግኩን ትላለሁ። ግን ብዙዎቻችሁ ደግሞ ሰብስክራይብ በማድረግ ተባበሩን። እናመሰግናለን። በአጋጣሚ እዚህ ክብር እንግዳ አድርጋችሁ ስለጋበዙ ድጋሚ አመሰግናለሁ። ኤች ሚዲያን ህብረተሰቡ በመላው ዓለም የምትገኙ የእኛ አባል የሆናችሁ የዚህ ግሩፕ አባል የኔ ግሩፕ ላይ የምትገኙ ሆኑ በእሱም ግሩፕ የምትገኙ በሁላችሁ የምትገኙ የህብረተሰብ ክፍሎች ደጋፊ የሆናችሁ እነሱን ከፍ የምናደርግበት እነሱ የምናሳድግበት ስራቸውን የምናስተዋውቅበት ሂደት የምንፈጥርበትን መንገድ አመቻችተን ወደ ላቀ ሂደት የምናሳድግበትን መንገድ ማመቻቸት አለብን እና የሁላችንም ኃላፊነት ስለሆነ ሁላችሁም ድጋፋችሁን የሚሰጧችሁን እዚህ አካዳሚ መልዕክት ማስተላለፍ ፈልጋለሁ። አመሰግናለሁ። ፕሮግራማችን ይህን ይመስል ነበረ። እንግዲህ አንድ ነገር ብዬ ፕሮግራሜን አበቃለሁኝ። እዛ ማዶ አንድ አይብ፣ እዚህ ማዶ አንድ አይብ፣ እባካችሁ ሰብስክራይብ እያልኩኝ ቤተሰብ እንድትሆኑ ጠይቃችኋለሁ። እንግዲህ ፕሮግራማችን ይሄን ይመስል ነበር። አብሬያችሁ የቆየሁት አርክቴክት ሳምራዊ ሰሙ ነኝ። እስከ ሳምንት ቸር እንሰንብት። መጣና ባመቱ ወረ እንደምን ሰነበቱ።